ሰላም ሰላም ሰላም፣ ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ምንድን ነው የማሳያችሁ? በሌላ ስራ ነው የመጣሁት። አንድ አፕሊኬሽን ነው የማስተዋወቃችሁ። የአፕሊኬሽኑም ስም ቱን አፕ ይባላል። ይሄ እዚህ ጋር እንደምታዩት ቱን አፕ። ይህ አፕሊኬሽን ምንድን ነው የሚያገለግለን ማለት ነው? ፎቶዋችን ወደ ካርቶን ይቀይርልናል እና በጣም አሪፍ አፕሊኬሽን ነው። እንደምትወዱት ተስፋ አደርጋለሁ። እሺ፣ ይህ አፕሊኬሽን ከፕሌይ ስቶር ላይ አውርዳችሁ ዳውንሎድ ማድረግ ትችላላችሁ። ከፕሌይ ስቶር ላይ እንዴት ዳውንሎድ እንደሚሆን አሁን አሳያችኋለሁ። አሁን የኔን አንስቶል አድርገውና አሳያችኋለሁ እንዴት ዳውንሎድ እንደምታደርጉት። እሺ፣ አንስቶል አድርጌዋለሁ። ቀጥታ ወደ ፕሌይ ስቶር ላይ እንገባና እዚህ ጋር እናንተ ቱን አፕ ብላችሁ እንደዚህ ብላችሁ ትጽፋላችሁ። ከዛ በኋላ ሰርች። እሺ፣ ከዛ ኢንስቶል እናደርገዋለን። ይህ አፕሊኬሽን እንደምታዩት ይኸውላችሁ 50 ሚሊየን ዳውንሎድ አድርገውታል። 50 ሚሊየን እና እዚህ ጋር ወደ 27 ሜጋባይት ነው 27 ሜጋባይት ነው። 50 ሚሊየን ይህ ማለት በጣም ብዙ ሰው ይጠቀማል ማለት ነው። ይህንን አፕሊኬሽን በጣም አሪፍ አፕሊኬሽን ነው። እሺ አሁን አንስት ኢንስቶል አድርጎ ጨርሷል። እሺ ከዛም ከፍተዋለን አፕሊኬሽን። የአፕሊኬሽን ስም ከፍተው ማለት ነው የተወሰነ ማስታወቂያ ምናምን እየመጣ ሊያስቸግራችሁ ይችላል። ኤክስ ኤክስ እያደረጋችሁ እናንተ እዚህ ጋር ኮንቲኒው ትሉታላችሁ። ኮንቲኒው እያላችሁት ከዛ እዚች ጋር ከላይ ኤክስ ምልክት አለቻ። ያው እንደነገርኳቸው የማስታወቂያ ምልክት ይመጣል። እሺ እዚህ ጋር አሎ እንለዋለን። እሺ ከዛ አሎ ስንለው ፎቶዋችን ያመጣልናል። ፎቶዋችን እንዳለ ያመጣልናል። እና ማስታወቂያ በማል በማል ሊገባ ይችላል። ኤክስ እያደረጋችሁ እናንተ ማሳለፍ ትችላላችሁ። አሁን ለምሳሌ እኔ አንድ ፎቶ ልምረጥ። እንደዚህ በማል በማል ይገባባችኋል ማስታወቂያ። እሱን ኤክስ አድርጋችሁ ታሳልፉታላችሁ። አሁን እሺ የኔን ፎቶ መርጫ አለው። ከዛ እዚህ ጋር ክሬት ካርቶን። እሺ ያ የተወሰነውን ድሮ እስከሚያደርግ ድረስ እንጠብቀዋለን። እሺ እዚህ ጋር ኤክስ ምልክት ትጫን። So beautiful. Your kids look just like you too. No, I just turned 18. እሺ ያው እንግዲህ እንደዚህ ቀይሮልኛል። አሁን ባክግራውንዱ እንዲቀየር ከፈለጋችሁ አሁን ቢጫ ነው አይደለ? ይሄ ነጭ እንደዚህ እያደረጋችሁ ከላይ እናንተ ደስ ያላችሁ ማለት ነው እየመረጣችሁ የፈለጋችሁትን ማድረግ ትችላላችሁ። እንደዚህ ማድረግ ትችላላችሁ። ከዛ እዚህ ጋር ደግሞ ታች ጋር ያሉ የተለያዩ አማራጮች አሉ። እንደዚህ ስታደርጉት እንዲህ እያደረጋችሁ እነዚህ ነገሮች በእንደዚህ ማድረግ ትችላላችሁ። እዚህ ጋር ደግሞ ከታች የተለያዩ አማራጮች አሁን ቤዚክ ስናደርገው ደግሞ እንደዚህ ያደርግልናል። እዚህ ጋር እንዳሉት ስታይል ነው የሚያደርግልን። እዚህ ጋር አሁን እዚህ ጋር ባሉት ስታይል ነው የሚሰራልን። አያችሁታ የተለያየ ባደረጋችሁት ቁጥር ይህ እንደዚህ እያደረገ ከዛ እዚህ ጋር ስፕሊት፣ እዚህ ጋር ደግሞ እንደዚህ እያደረገ የካርቶንና ትክክለኛ ፌሳችንን ቆርጦ እንደዚህ ያደርግልናል። እሺ ከዛ ደግሞ ፔንቲንግ፣ እነዚህም የተለያዩ አማራጮች አሉ። ከዛ እዚህ ጋም አለ እንደዚህ። እናንተ ብዙ አይነት አማራጮች አሉ። እዚህ ጋርም እንደዚህ አለ። እንደዚህ የተለያዩ አማራጮች አሉ። እናንተ ደስ ያላችሁም ማለት ነው ማድረግ ትችላላችሁ። እዚህ ጋር ላብ የተለያዩ አማራጮች አሉ። እንደዚህ እያደረጋችሁ አያችሁታ ብዙ አይነት አማራጮች አሉ። እናንተ በሚመቻችሁ ማለት ነው መርጣችሁ። እዚህ ጋር ደግሞ እንደዚህ በእንደዚህ ብትፈልጉ የሚመቻችሁን እዚህ ጋር ባክግራውንድ ለመቀየር ከላይ ነው የምትነኩት። ያው ለእናንተ እኔ ብዙ አይነት አማራጮች ላሳያችሁ ብዬ ነው ያለውን ማለት ነው። እዚህ ጋር እንደዚህ የተለያየ እየቀየራችሁ እዚህ ጋር ደግሞ ኔቸር አያችሁ እንደዚህ ማድረግ ትችላላችሁ።
እንደዚህ ማረክ ትችላላችሁ ደስ ያላችሁን ማለት ነው። እዛ እዚህ ጋር ለምሳሌ ከላይ ባክግራውንድ ይቀየር ብትሉ እዚህ ጋር ያያችሁታ ያው ባክግራውንዱ ደማ ቀየር ደሞ ከላይ ነው የምትነኩት። እሺ እዚህ ጋር ያው ስትነኩት በእንደዚህ በጣም ብዙ አይነት አማራጭ ነው። ከዛ ደሞ እዚህ ጋር ስፔስ እዚህ ጋር ደሞ እንደዚህ እናንተ የሚመቻችሁን አማራጭ እየፈለጋችሁ እንደዚህ እያደረጋችሁ እሺ። ከዛ ደግሞ ስፕላሽ ይሄ ደግሞ በጣም ያምራል። አሁን ስፕላሽ ደግሞ የሚያደርግልን የሚቀያየርልን በጣም አሪፍ አሪፍ ናቸው። እንደዚህ አሁን ለምሳሌ ይሄንን እሺ እዚህ ጋር ይሄንን ከዛ እናንተ ጋላሪ ላይ ሴቭ እንዲያደርግላችሁ ምድር የምታደርጉት እዚህ ጋር ራይት ምልክት አለ ከላይ በስተቀኝ በኩል ራይት ምልክት ታደርጋላችሁ። አሁን ሴቭ አድርጎልናል። እሺ ከዛ ሌላ አይነት ደግሞ ብትፈልጉ ያው እንደዚህ ከዛ እዚህ ጋር እናንተ እዚህ ጋር ባክግራውንዱን ደግሞ መቀየር ስትፈልጉ በእንደዚህ ማድረግ ትችላላችሁ። እዚህ ጋር ያው ባክግራውንድ መቀየር ስትፈልጉ እሺ ከለርፉል ደግሞ እኔ አሁን ያለውን ሁሉንም ላሳያችሁ ብዬ ነው። ያው ከለርፉል ስታረጉት እንደዚህ ያለ ብዙ አይነት አማራጮች አሉ። እንደዚህ አይነት አሁን ይሄኛው በጣም አሪፍ ነው። እዚህ አሁን በሌላ ስታይል እንደዚህ ነው እንደዚህ ስታረጉት። እሺ ላይት ላይት ደግሞ ስትፈልጉ እንደዚህ እየቀያየራችሁ ማድረግ ትችላላችሁ። እንደዚህ በጣም ብዙ አማራጮች ነው ያሉት። እናንተ የሚመቻችሁን እየመረጣችሁ ማለት ነው። የሚመቻችሁን እየመረጣችሁ የባክግራውንድ መቀየር ስትፈልጉ እዚያ ነው ከላይ ነው የምትነኩት። እሺ ይሄ ደግሞ በጣም ብዙ አይነት አማራጮችን ያሉት ያው እንዳሳዩዋችሁ እንደዚህ እያደረጋችሁ ባክግራውንዱን በእንደዚህ መልኩ እየቀያየራችሁ እንደዚህ አይነት አማራጮች አሉት። ያው እንዲህ በማድረግ ማለት ነው እናንተ የፈለጋችሁትን ማለት ነው መስራት ትችላላችሁ። እንደዚህ እየቀያየራችሁ የሚመቻችሁን ማለት ነው መስራት ትችላላችሁ። እዚህ ጋር አሁን ባክግራውንድ ይቀየር ቢባል በጣም ብዙ አይነት አማራጭ ነው ያላችሁ። ይህንን አያችሁታ እንደዚህ የተለያየ ከለር እየመረጣችሁ አሁን እችኛውን ለምሳሌ ብታደርጉት በጣም ባክግራውንድ እንደዚህ እየቀያየራችሁ ከዛ እዚህ ጋር ሴቭ ማድረግ ነው የሚጠበቅባችሁ። እንደዚህ ሴቭ እያደረጋችሁ ጋላሪያችሁ ላይ ማስቀመጥ ትችላላችሁ። እንደዚህ በማድረግ ማለት ነው ማስቀመጥ ትችላላችሁ። በጣም እዚህ ከስር ጋር ብዙ አማራጮች ያለው እናንተ የሚመቻችሁን ማለት ነው ማድረግ ትችላላችሁ። የሚመቻችሁን ይህም እንደምታዩት ነው። ይህም ሴቭ ላድርግ ስትሉ እዚህ ጋር የራይት ምልክት ነው የምትነኩት። እሺ አሁን ከዚህ እንወጣና ጋለሪያችን ላይ ገብተን ሴቭ ያደረገልንን እናያለን። እሺ አያችኋል፣ ለብቻውን የሚያስቀምጥልን ቱናፕ እዚህ ጋር ለብቻው ያስቀምጥለ የራሱ ፎርደር ሰጥቶ ያው እንግዲህ በእንደዚህ መልኩ ማለት ነው በእንደዚህ መልኩ እንደዚህ መስራት ትችላላችሁ። እናንተ ፎቶዎችን ወደ ካርቶን እንደዚህ እየቀየራችሁ መስራት ትችላላችሁ። በተለያየ ስታይል መስራት ትችላላችሁ። እሺ ይኸው እንዳያችሁት ነው። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም በቅንነት ሼር አድርጉልኝ። ለሌሎች እንዲደርስ ካሰባችሁ ሼር በማድረግ ተባበሩኝ። እሺ ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ማለት ነው እሰራላችኋለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።